ሰላም ተነስተልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ሳምንታዊው ፊልፊት ነው። ዘውትር ማክሰኞ ምሽት 3 ሰዓት ላይ ወደናንተ የሚደርሰው ፕሮግራማችን ማለት ነው። በዚህ ፕሮግራም እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ የጋበዝን ሀገራዊ ሆኑ ወቅታዊ ጉዳዮችን ያነሳን አብረን ቆይታ እናደርጋለን። በዛሬው ፕሮግራማችንም የኦሮሚያ ብልጽግና ፓርቲ ህዝብ ግንኙነት ኃላፊ አቶ ታዬ ደንደዓ እዚህ ስቱዲዮ ጋብዘናቸዋል። ከሳቸው ጋር የፓርቲያቸውን ወቅታዊ ሁኔታ ያለውን የምርጫ ዝግጅት እንዲሁም ሀገራዊ ሁኔታዎችንም ያነሳን አብረን ቆይታ የምናደርግንም ይሆነው። እንኳን ደህና መጡ አቶ ታዬ። እንኳን ደህና ቆያችሁ። ባለብዙ ስራ እንደሆኑ ይገለጻል። አቶ ታዬ አክቲቪስት ናቸው። አቶ ታዬ የብልጽግና ፓርቲ ህዝብ ግንኙነት ናቸው። ሶሻል ሚዲያ ላይ በሚጽፏቸው በርከት የሚሉ ስራዎች ይታወቃሉና ቀለብ የሚሰፈረላቸው መንግስት ገንዘብ የሚከፍላቸው ለየትኛው የስራ ዘርፍ ነው ይልና ብዙ ሰው እንደዛ አይነት ጥያቄ ያነሳል። ከፓርቲ ዲሲፕሊን አንጻርስ እንደዛ ማድረግ የግል አቋምን በፌስቡክ ማንጸባረቅ ይቻላል ወይ የሚሉ አከራካሪ የሆኑ ነገሮች እንሳሉና መጀመሪያ መነሻ እስኪ ይህን አጥርተን ወደ ሌሎቹ ለመሄድ ያክል ምንድን ነው የእርስዎ ሀሳብ? ይህ ሁሉ ያው የሚጋጩ ስራዎች ናቸው ብዬ አላስብም። የህዝብ ግንኙነት ስራ የፓርቲ ሁለት ጉዳዮችን ነው የሚይዘው። በአንድ በኩል የፓርቲውን ስራዎች የሰራቸውን ሊሰራ ያሰባቸውን ፍልስፍናዎቹን መሪዎቹን ለህብረተሰቡ ለደጋፊዎቹ ማስተዋወቅ ነው። ይሄ የሚደረገው ያው በመደበኛ ሚዲያም በማህበራዊ ሚዲያም ይሆናል። ዋናው ቁልፉ ጉዳይ ያው ድሮ የነበረው አሁን ቴክኖሎጂ ብዙ ነገሮችን ቀይሯል ማለት ነው። ይሄ ጫወታ በመደበኛ ብቻ ሊጫወት ካልክ ከዘመኑ ወደ ኋላ ትቀራለ ማለት ነው። ሶ ሁለቱንም በአጣመረ መልኩ መሄድ የግድ ነው ማለት ነው። ሶ ይሄ በሶሻል ሚዲያ የሚጽፋቸው ጉዳዮች የህዝብ ግንኙነት ስራዬን የሚጻረር አይደለም። የፓርቲየን አቋሞች፣ ፕሮግራሞች እና ፍላጎቶች በዛ ደረጃ አንጸባርቃለሁ። በሌላ በኩል በፓርቲ ላይ የሚነሱ ነገሮች፣ ያለ አግባብ ፍረጃዎች፣ የሚፈጠሩ ብዥታዎች፣ እዛ አካባቢ ያለውን ነገር ደግሞ ማጥራትና የፕሮፓጋንዳ ሴራዎችንም ደግሞ ማጋለጥ የግድ ነው። ይሄም የሚደረገው ቅድም ባልኳቸው መስኮች ነው። ስለዚህ እኔ በኦሮሚያ ክልል ቅርንጫፍ የብልጽግና ፓርቲ የህዝብ ግንኙነት ኃላፊ ነኝ። ስራዬን በዛ ደረጃ እየሰራው ነው። የማነሳቸው ሀሳቦች ደግሞ ያው በሚዲያም ሆኖ ሶሻል ሚዲያ በመደበኛውም ከመደመር መርህ አንጻር ከፓርቲው ፍልስፍና አንጻር ያንን በመመርኮዝ የማደርጋቸው ነገሮች ናቸው። መደመር ያው እውነትና እውቀት ኢትዮጵያን ወደ ብልጽግና ማማ ይወስዳታል የሚል አቅጣጫ አለው። ትላንትን የሚያነብበት መነጽር አለው። ትላንት ውስጥ መልካም ነገር አለ፣ ትላንት ውስጥ መጥፎ ነገር አለ። በመጥፎ ነገሮቹ ተጠምደን እዛው ላይ ዱዌል አድርገን በኔትርክ መኖር የለብንም። ለትምህርት የሚሆኑ ወስደን የሚስተካከሉ ነገሮች በአስተሳሰብ ሊሆን ይችላል፣ በተግባር ሊሆን ይችላል፣ እንዲስተካከሉ በጽናት መታገልን ያካትታል። ትላንት ውስጥ የነበሩ መልካም ነገሮችን ደግሞ ማንም ሰራው ማንም እሱ ደግሞ ጎልብቶ እንዲወጣና ወደፊት ለምናስባት ትልቅ ኢትዮጵያ የተከበረች የታፈረች በዛ ደረጃ ግብአት በሚሆን መልኩ እዛ ላይ በማበልጸግ በማጎልበት መውሰድ አለብን የሚል ነው። ስለዚህ ከህሊናዬ ጋር እና ከፓርቲ መርህ ጋር በማናበብ በዚህ ደረጃ እየሰራው ነው። እስካሁን የጻፍኳቸው የተናገርኳቸው ከዚህ መርህ ያፈነገጠ ነው ብዬ አላምንም። ምናልባት እንደ መርህ ካሰብ ነው ጊዜው የሚጠይቀው ስለሆነ ቴክኖሎጂው የሚሰጠው አማራጭ ስለሆነ የተለያዩ ሀገር መሪዎች ትዊት ያደርጋሉ፣ ሀሳቦቻቸውን ይገልጻሉ።
እነሱም መነሻ አድርገው ደግሞ የሚዲያ ተቋማት ሐሳባቸውን በቀላሉ ኢንተርቪው ማድረግ እንኳን ማይችሏቸውን ሰዎች የሚገልጹትን ሐሳብ ከዛ በመውሰድ ዜናዎችን ይሰራሉ። የዚህ ጥያቄ መነሻ በተለይም ደግሞ በኦሮሚያ ብልጽግናና በአማራ ብልጽግና ፓርቲ የርሶ ብቻ እንትን አይደለም ሌሎችንም የሚጽፈዋሉ የሚጻፉ ነገሮች ህዝብን ከህዝብ ከመገናኘት ይልቅ የሚያለያዩ የሚመስሉ የሚያቃረኑ የሚመስሉ ነገሮች ይታያሉና ማዶና ማዶ ሆኖ ከመወቃቀስ ሜዳ የለውም ወይ ፓርቲው እንደ ፓርቲ አንድ ፓርቲ ሆኗል ድሮ በግንባር በመናምን የነበረ ፓርቲ አሁን አንድ ፓርቲ ስለሆነ የማዕከላዊ ኮሚቴ የስራ አስፈጻሚ ኮሚቴ እንዲሁም የድርጅቱ የራሱ ጉባኤዎች ስለሚኖሩት እንደ አይነት የልዩነት ሐሳቦችን ተቀራርቦ ተነጋግሮ እዛው ላይ መፍታት መነጋገር እየተቻለ የልዩነት ሐሳቦች ለምን ነው በፌስቡክ ወደና ወዲህ የሚጻፉት እነዛ መነሻ በማድረግስ ለምን ነው በመካከል ቅራኔ የሚፈጥሩ ነገሮች ለምን እንትን ይደረጋሉ እንትን የለም ወይ ሜዳው የለም ወይ ለመነጋገር ለመቀራረብ ለማውራት የሚያስችል ሜዳ የለም ወይ በሚል ነው የሚነሳው እሱ ትክክል ነው የዜጎች ኮንሰር ያው አንድ ፓርቲ በአንድ መርህ የሚመራ በአንድ ፕሮግራም የሚመራ በአንድ ግደምብ መተዳደሪያ ደምብ በዛ ዲሲፕሊን የሚመራ የት ጋ ምን ማለት እንዳለበት ያው የሚያስቀምጣቸው ነገሮች አሉ። ሶ ጉዳዮችን በውስጥ መወያየት እና ዛ መፍታት ዲሞክራሲያዊ አካሄዱም በፓርቲ የሚጠይቀው ያንን ነው። በደንብ ከተወያዩ በኋላ የሚያግባባ ነገር ካለ ተግባብቷል፣ ካልተግባቡ ደግሞ ያው አሸናፊ ሐሳብ በደምጽ ብልጫ ያልፋል። ሌላው ለጊዜው ተቀባይነት ያላገኘ ሐሳብ ደግሞ ምናልባት ከጊዜ ሂደት ያሸንፎ ነገ ሊመጣ ይችላል። ሶ በልዩነት ይታለፋል ማለት ነው። በተለያየ ጊዜ አሜሪካ ላይ ዳኞች ሱፕሪም ኮርት ዳኞች በተለይ ስሌቨሪን በሚመለከት ለሱፕሪም ኮርት ለጁዲሻል ሪቪው ቀርቦ አንድ ዳኛ የተለየበት ጊዜ ነበር። ሌሎቹ ስምንቱ አንድ ላይ ሆኖ ስሌቨሪ እንዲቀጥል የወሰኑበት ማለት ነው። እና የዛኛው ዳኛ ሐሳብ ከጊዜ ሂደት በኋላ ግን አሸናፊ ሆኖ የሱ ሪዝኒንግ ምንም ሳይቀየር አሸናፊ ሆኖ ወጥቷል ማለት ነው። ሶ ዲሞክራሲ ስንል የምንናገራቸው የምንወስናቸው ውሳኔዎች ሁሉ አሁን ዛሬ በገባን ልክ ነው እንጂ የምናስበው የምንሰራው ልክ እንደ አምላክ ቃል ሊቀየር ሊለወጥ የማይችል ነው ተብሎ አይታሰብም። ሶ ዲሞክራሲ የተወሰነ ግብለት ይኖርበታል። በመሪሁ ግን በሂደቱ ግን ማመን የግድ ይሆናል ማለት ነው። ብዙ ሰው ያንተን ሐሳብ ካልተቀበለ ሐሳብህን ይዘ ክርክርህን እየቀጠልክ ግን ለንትርክ ለጫጫታ ለግጭት ምክንያት እንዳይሆን እሱን መያዝ አስፈላጊ ይሆናል። አንድ እሱ ነው። ሁለተኛ በኢትዮጵያ ብቻ ሳይሆን በሌላውም ዓለም የሆነ መሪ ውሳኔ ሲወስን የሆነ ነገር ቢል ራሱ የራሱ ካቢኔ የሚተችበት ሁኔታ አለ። ያው በኢትዮጵያ የሆነ ፓርቲ ውስጥ አንድ ላይ ስትሆን ምንም የተለየ አንዱ የተለየ ሐሳብ ሲያመጣ እንዴ በቃ አገር ፈረሰ እንዴ እንደዛ አይነት አመለካከት ይታያል ማለት ነው። የተለመደውም አንድ እንትን ውስጥ ያለ አንድ ካምፕ ውስጥ ያለ በምንም አይነት መተቻቸት ፈጽሞ አይገባም የሚል አስተሳሰብ ነው ያለው። መተቻቸት ይኖራል፣ ሶሻል ሚዲያ ትዩት ማድረግ ይኖራል። ዋናው ጉዳይ ግን የት ነው የምንሄደው ነው። እሱ ነገር እኔ የተለየ ሐሳብ ስላለኝ አንተ ደግሞ ሌላ ሐሳብ ስላለ ብንተቻች ኢቭን ሌላ ካምፕ ውስጥ ሆነ ያለን ነገር መሰረታዊ ነገሩ አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። በዚህ ጥቅም ላይ በዚህ ክብር ላይ መደራደር አይገባም ማለት ነው። ሶ ስለዚህ በተለያየ ጊዜ የሚነሱ ነገሮች እንደ ከባድ ነገር ባይታዩ ኦፍ ኮርስ ቅድም ያልነው ነገር ነገሮች የፓርቲ ጉዳዮች በፓርቲው መስመር ቢያልቁ ጥሩ ነው። ምናልባት ደግሞ የስነ ምግባር ጥሰት ማን ነው ትክክል ማን ነው ትክክል ያለው ነው
የሚለው ፓርቲ ግምግሞ ውሳኔ ሊወስድ ይችላል በተለያየ ጊዜ። ከዛ ባሻገር ግን ግለሰቦች የሚያንጸባርቁት ሐሳብ የራሳቸው ሊሆን ስለሚችል እና ነውም ጭምር እና በዛ ደረጃ የተለየ ነገር ተአምር ነገር የተፈጠረ መደረክ የለበትም። ሰው በዛ ቢያስብ ጥሩ ነው ቢያስብ። ሰው እንደዛ ማሰቡ ክፋት አለው ቢያሉስ ደም ለምን መሰለውት? የመሪዎች ልዩነት ሐሳብ በኖረ ቁጥር ተጽኖ ወደ ታች የወረደ ህዝቡ ጋር ይደርሳል። ቅርብ ጊዜ የምናያቸው ነው። በኢሃድግ በነበረበት ሰዓት የልዩነት ሐሳቦች እየሰፉ መጥተው ብልጽግና ተወለደ። ሌላኛው አንጃ ደግሞ ለብቻው ሆነ። ከዛ ደግሞ አሁን የደረስንበትን የምናውቀው ነው። ስለዚህ ሰው ስምምነቶችን ባየ ቁጥር፣ አንድ አይነት ንግግሮችን ባየ ቁጥር፣ አንድ አይነት ሐሳቦችን ሲሰጡ ባየ ቁጥር ጤናማ የሆነ የመንግስት እንቅስቃሴ አለ፣ ጤናማ የሆነ ግንኙነት አላቸው በሚል ጤናማ ግንኙነቱ እስከ ታች ድረስ ይኖራል የሚል ሐሳብ ይኖራል። በተቃራኒው ከላይ መሻከር ካለ ወደ ታችም ተጽኖ እንዳያርፍ ስጋት ስለሚያድርበት ነው። የሚያሳስበው የነገ የሀገሪቱን አንድነት መቀጠል አለበት ብሎ ስለሚያስብ በእነዚህ ሰዎች መከፋፈል እኛም እንዳንከፋፈል የሚል ስጋት ይመስለኛል። አንደኛው ነገር አቶ ታዬ የሚጽፉት ነገር የአቶ ታዬ ሀሳብ ነው፣ የኦሮሚያ ብልጽግና ሀሳብ ነው። ሌሎች ሰዎችም የሚጽፏቸው ሀሳቦች የእነሱ የግል አመለካከታቸው ነው፣ የፓርቲያቸው ሀሳብ ነው። የፓርቲያቸው ከሆነ መድረኩ አላቸው፣ ለምን አይነጋገሩበትም? በዚህ ጉዳይ ላይ ለምን ይጽፉታል? ለምን ጫፍና ጫፍ ያምጡታል? የሚል ሀሳብና ነገ ከነገ በኋላ ክፍተቶች፣ ሽንቁሮች እንዳይፈጠሩ የሚል እንትን ነው። በተቃራኒው ደግሞ ፓርቲው መሳደብ ሲያምረው አንደኛው እዛኛው ያለ ፓርቲ የህዝብ ግንኙነቱን ይጠቀምና ይሳደባል። ኦሮሚያ ብልጽግና የአማራ አክቲቪስቶችን ወይም ደግሞ የአማራ ብልጽግና ፓርቲ ላይ ያሉ ሰዎችን መውቀስ ወይም የሆነች ነገር ሸንቆጥ ማድረግ ሲፈልጉ በአቶ ታዬ በኩል መልእክታቸውን ያስተላልፋሉ። እቺ መወራወሯ ነገ እያደገች መጣ ሰፊ አለመግባባት ውስጥ እንዳንገባ፣ ፓርቲው ጤናማ የሆነ ግንኙነት አለው ወይ? ከኢህአዴግነት ወደ ብልጽግና ሲቀየር፣ ከአጋሮችን ወደ አንድ ሲያመጣ፣ ከሁሉም በዜግነቱ በኢትዮጵያዊነቱ የሚሳተፍበት ፓርቲ ሲያደርግ ጤናማ የሆነ ውስጣዊ ግንኙነት አለው ወይ የሚል ነገር ስለሚነሳ ነው። እዚህ ላይ ብልጽግና አንድ ፓርቲ ነው፣ ሆነስትሊ አንድ ፓርቲ ነው። ያው ፕሮግራማችን ሁላችንንም ነው የሚገዛው። እኔ ሳስብ እንደ ብልጽግና ያንን ፕሮግራም ገዝቼ በፖለቲካ ላይ ያለውን፣ በኢኮኖሚ ላይ ያለውን፣ በማህበራዊ ላይ ያለውን፣ በውጭ ጉዳይ ላይ ያለውን አጠቃላይ የመደመር አቅጣጫውን እና ብልጽግና የሚመራበት እሴቶች ሶስት ዋና ዋና እሴቶች አሉ። አንደኛው ነጻነት ነው። ነጻነት ያው ለኔም ጭምር ነው። ነጻ ሆኜ ማሰብ፣ ነጻ ሆኜ መስራት፣ ግን ደግሞ በፓርቲው የአስተሳሰብ ማዕቀፍ፣ የፕሮግራም ማዕቀፍ እና የስነ ምግባር ደንብ ማዕቀፍ ውስጥ መሆን ነው ያለበት። ነጻነት ኢትዮጵያውያን ያው ለረጅም ጊዜ ለዚህ ታግሏል፣ ለዚህ ዋጋ ከፍሏል። ሶ ፖለቲካ ሲንሰራ ስራችን ነጻነትን የሚያደናቅፍ መሆን የለበትም። ኢኮኖሚ ስንሰራ አቅጣጫችን፣ ፖሊሲያችን፣ ስትራቴጂያችን ልቅ የሆነ ነጻነት ልቅ ገደብ አለው። የሌላው መብት አንደኛ ራሱ ህግ ራሱ ገደብ ይጥላል። ህግ ራሱ በፓርቲ ውስጥ ስትሆን ደግሞ ተጨማሪ ገደብ አለ። አሁን እኔ ነጻነት በህግ መሰረት መናገር ሲችል መሳደብ አልችልም፣ መራመድ ሲችል ሰውን መራገጥ አልችልም። ይሄ ያው ህግ ራሱ ያስቀምጠው ነው። ግብር መክፈል ግዴታ ይኖርብኛል ከደሞዜ። ህግ ነው የጣለው እሱ። ይሄ ለእኔ ብቻ አይደለም፣ ለሁሉም ዜጋ የመጣ ነው። ወንጀል መስረቅ መዝረፍ አልችልም። ይሄ ለሁሉም ነው። ህግ የጣለው ገደብ አለ። ነጻነት አለኝ፣ ግን ያ ነጻነት እነዚህን እስከ መጣስ አይደርስም ማለት ነው። ህግ ነው። ከዛ ውስጥ ግን ፓርቲ ውስጥ ስትሆን ፓርቲ ደግሞ የራሱ ህግና ደንብ አለው፣ መርህ አለው። ከዛ አንጻር ነው ነጻነት ስንል ነጻነት እንደ ቫሊዩ ስንይዝ ሊቅ የሆነ ነጻነት ሳይሆን ገደብ ያለው የዜጎችን ብቃት በፍላጎት መስራት የማይገድብ ግን ደግሞ ሊቅ አድርጎ ራሱ ነጻነቱ መልሶ እንዳይበላ ደግሞ ጥንቃቄ የተደረገበት ነጻነት ያስፈልጋል ማለት ነው። ሁለተኛው የዜጎች ክብር ነው።
የብልጽግና መርህ ማለት ነው። ዜጎች ውጪ ምሁን ውስጥ ከዚህ በፊት የነበረው አታይ ዜጋ እንደ ማቴሪያል ነው ለሆነ ኢንድ ለመጠቀም ወይ ዜጋ ጤነኛ እንዲሆን የሚፈልገው እንዲያመርት ነው። ምርቱ ማን እንደሚጠቀም it is a problem. so ዜጋ በራሱ ኢንድ ነው ክብር ይገባዋል። እና ስለዚህ የኛ ዜጋ ባለ ነቅም የኛ ፓስፖርት ዋጋ እንዲኖረው የኛ ሁሉ ማዋቅር ዜጋን ባከበረ መልኩ መስራት ነው ያለበት። ያንን አሁን በተግባር እየተደረገ ነው ወይ አይደለም የሚለው ያው የኛ አስተሳሰብ የት ነው የኛ አቅም የት ነው የሚለው እየታየ ሆኖ ግን የዜጋን ክብር ለማስጠበቅ እንሰራለን ማለት ነው። በብልጽግና ግን አሁን ዜጋ የሚባል ነገር አለ? በሄር ነው እየቀደ የኦሮሚያ ብልጽግና የሶማሌ ብልጽግና የአማራ ብልጽግና ነው። እሱን እኮ ብልጽግና አንድ ነው ብያለሁ። የትስቅን እንደ አንድ የሚያደርገው አሁን የባዴን ሆዴድ ምናምን ምናምን ይባሉ ነበር። አሁን ደግሞ የአማራ ብልጽግና ኦሮሚያ ብልጽግና የሶማሌ ብልጽግና ከሆነ ብዙ ብልጽግና ግንባሮች ሆኑ እንጂ ምንድነው ልዩነቱ? የኢትዮጵያ ብልጽግና ፓርቲ ለምን አይባልም ነበር በሚል የሚነሳም ይሄን ሊሆን ይችላል። ጫፍና ጫፍ ሰዎች እንዲነጋገሩ የሚያረጋቸው አቶ ታዬ የብልጽግና ፓርቲ ህዝብ ግንኙነት ከሆነ አገራዊ የሆነ ነገር ነው እንጂ የኔ ፓርቲ የሚሉት የአካባቢው ላይ ያለውን ብቻ አይሆንም ነበር በሚል ይገለጻል። ሀገራዊ ከሆነ ሀገረኛ ለምን አይሆንም? ኖርማሊ የኢትዮጵያ የሚለው እሱ አጀክቲቭ ለኢትዮጵያውያን ያው የሚታወቅ ስለሆነ አስፈላጊው ነው የሚባል አይደለም። ብልጽግና ስንል ቅድም አንስቻለሁ ብልጽግና ምንድነው የሚያምነው? በግልጽ በፖለቲካ አለ ሁሉም ብልጽግና ያንን ሐሳብ ገስቶ ነው የገባው። ሶማሌም ያለው ቤኒሻንጉልም ያለው ጋምቤላም ያለው አማራም ያለው አፋርም ያለው ኦሮሚያም ያለው ያው ነው ማለት ነው። እሱ ክሊር መሆን አለበት። ምንም የተለየ አስተሳሰብ የለም እዛ ውስጥ። ያ አስተሳሰብ ሙሉ በሙሉ የገዛ ሰው ነው ያለው ወይስ አስመስሎ የገባ አለ የሚለው እሱ ማየት ነው። ማን ከዛ መሪ አንጻር እየተናገረ ነው ማን ከዛ መሪ ያፈነገጠ ነው የሚለው ማየት ይቻላል። ያው ፓርቲውም ሊያይ ይችላል። አሁን እኔ ምናገራቸው ነገሮች ከፓርቲው መሪ ጋር መተቸት ያለበትን እየተቸው መደገፍ ያለበትን እየደገፍኩ በዛ እየተናገርኩ ነው ብዬ ነው ማምነው። ከብልጽግና ፓርቲ ነው ከኦሮሚያ ብልጽግና ፓርቲ? ከብልጽግና ፓርቲ አንጻር ምን ኦሮሚያ እኮ ቅርንጫፍ ነው እንጂ ብልጽግና ነው አንድ ህልውና ነው እኮ ያለው። ምንም ሌላ ህልውና የለም አንድ ህልውና ነው ያለው። በህግ ውቅናው አንድ ብልጽግና ነው ያለው። ሁለት ሶስት አራት ብልጽግና የለም እንደ ቅርንጫፍ ነው ያለው። ሌላው ግን ያው ኦሮሚያ ላይ ነኝ እኔ። ኦሮሚያ ላይ ብራንች አለ። ብራንች የተወሰነ ያው ክልሉን በሚመስል መልኩ የሚሰራቸው ስራዎች ይኖራሉ። ያ ግን እሱ የሚሰራቸው ከዋናው ብልጽግና ፕሮግራምና ህገ ደንብ ጋር ፈጽሞ ሊጋጭ ሊጻረር የሚችል አይሆንም ማለት ነው። እሱ ያለ ነው። እኔ የተጻረረ ነገር ካለኝ በዛ ደረጃ ሊገመገም ይችላል። ሌላውም ያንን ካደረገ በዛ ደረጃ ሊገመገም ይችላል። ህብረተሰቡም ደግሞ ማን ነው ትክክለኛውን ፖይንት ያነሳ ያለው የሚለውን መገምገም ይችላል። ዞሮ ዞሮ ግን እዚህ ጋር መወራወር ከዚህ የሚለው ነገር ከዛ ውስጥ መውጣት ያስፈልጋል። ምንድን ነው ያለው ችግር? ከዚህ በፊት ያው እኔ የዛሬ አመት ምናምን አንተም አይ ቲንክ ዩ ሪሜምበር በእኛ ክልል ከባድ እንትን ነው የነበረው። ያው ጽንፈኝነቱ ጫፍ ደርሶ አጠቃላይ ክልሉን መዋቅሩን ጭምር አንዳንዱን በማስፈራራት ሌላውን ደግሞ በማሳመንም ጭምር ያው ከምንለው አስተሳሰብ ውጪ የወጣበት ወቅት ነው የነበረው። በዛ ወቅት እንግዲህ ይሄ አመለካከት ልክ አይደለም። ኢቭን ከኛ ፓርቲ አመራሮች ጭምር ያው የኢትዮጵያ ሕዝብ የሚያውቃል ከብልጽግና መሪ ከብልጽግና አስተሳሰብ ጋር የሚጋጩ አቋሞችን የያዙ ከፓርቲው እንዲሰናበቱ የተደረገበት ሁኔታ አለ። አይነክ የተባሉ እንትኖችም ወጣን እንትን ስንል ነበር። ያው ቅድም ያነሳው ይሄ ሰውዬ አክቲቪስት ነው እንደምናምን ዛሬ የሚባለው ያኔ ጀግና ነበር ሲል የነበረው
ይሄ ጀግና እንደውኮ በቃ ኢትዮጵያ እሱን ብቻ ነው ያላት ሁሉ ሲባል ነበር። ያኔ እሱ የሚጠላውን ስለሚተች ነው። በሌላ በኩል ደግሞ ትችቱ ወደሱ ዞር ይስል አሁን ደግሞ ሰይጣን ያረጋል ማለት ነው። ችግሩ ምንድነው? ኢትዮጵያ ህዝብ ሳይሆን ያው ዞሮ ዞሮ ኢሊቱ አከባቢ ያለው ኢትዮጵያ በጣም ህዝቡ ይመዝናል። ማን ምን ይያለ ማን መቼ ምን አይነት አቋም ያዘ የሚለው ንብረተሰቡ ይመዝናል። ግን የተወሰነ ኢሊት የሱን አተነፋፈስ ተከትለ ካልተነፈስክለት ራሲ መንገድ ተከትለ እንትን ካልክ ይወክሳል። እሱ ክሊር መሆን አለበት። ግን ምንም ቢሆን ግን ብልጽግና ፓርቲ ነው። ኢትዮጵያ ሀገር ነች። ኢትዮጵያ ህዝብ ነው። ያው ከብልጽግና በፊት ኢትዮጵያ ነበረች፣ ከብልጽግና በኋላም ትኖራለች ኢትዮጵያ። ከዚህ አንጻር እኛ የምንችለውን የመሰለንን ያመንበትን ኢትዮጵያን ወደፊት ለመውሰድ ይጣቀማል ብለን ያመንነውን እየሰራን ነው፣ እየተናገርን ነው። ምናልባት የሚታዩ መዛነፎች እዛም እዚህም ሊኖሩ ይችላሉ። እሱ አደጋ ነው ብዬ አላምንም። የተነጋገርንበት ሁኔታም አለ፣ የተስተካከሉ ነገሮች አሉ። ከዚህም በኋላ ደግሞ ችግር አይፈጠርም አይባልም። ሰዎች ነን። የነበርንበት የፖለቲካ ትርክት ነው ትልቅ ችግር ሆነብን። አንዱ አሁን የሆነ ጄኒዩንሊ ሲታናገረው ያው የነበረው ፖለቲካ ባህሉ እሱ ስላልነበረ ይሄ ሰውዬ የሚለውን ሳይሆን የሆነ ነገር አስቦ ነው እያለ ያለው ብሎ ነው የሚያስበው የሚሰማው ማለት ነው። እሱ በጣም ተበላሽቷል። የተበላሸ የአረዳድ የአተራረክ እና የግንኙነትም ሁኔታዎች ነበሩ። እሱን ለመቅረፍ ያው ጊዜ ሊወስድ ይችላል። ኢትዮጵያ እኔ ሲል አንተን ማን ኢትዮጵያዊ ያደረገ የሚልም ሁሉ አለ። ይገርማል። እሱን ማን አደረገው ብሌ እኔን ማን አደረገኝ ብሎ ግን አይጠይቅም። አንተን ማለት ሁላችንም ተወለድን እንጂ ያው የሆነ አካል ሪስፖንሲብል ኢትዮጵያ የሚያደርግ ያንን ስልጣን የተሰጠው የሆነ እንትን የለም። በዚህ ደረጃ ከሎጂክ ጋርም የመጋጨት ሁኔታዎች አሉ። ከዚህ አንጻር ያው በአማራ ክልል ያሉ ጓዶቻችን፣ ከሶማሌ ክልል ያሉ ጓዶቻችን፣ ሁሉም እኛ የምናስበው ኢትዮጵያ በመሬት ውስጥ በመሬት ላይ በሰው ኃይሏ በጣም ትልቅ አቅም ያላት ሀገር ነች። ችግሩ የት ጋ ነው? ችግሩ የት ጋ ነው? ይሄ የግንኙነት የአረዳድ የአስተሳሰብ የፓራዳይም ችግር ነው እንጂ እኛ ከማንም በታች አይደለንም። ተባብረን ከሰራን ይሄ እጃችንን ለመጠምዘዝ የሚፈልግ በርከት ያለ ነው። ከዛም በላይ አቅም ያለን ከዛም በላይ ታሪክ ያለንን ከዛ አንጻር ነው እንደ ብልጽግና እያሰብን ያለ ነው። ይሄ ሁሉ ግን ሁሉም ሰው ዘንድ ሁሉም አመራር ዘንድ በዚህ ልክ በስሜት በፍቅር በዚህ ደረጃ ገብቶታል ወይ? ጥርጣሬዎች ይኖራሉ፣ እየተሰበሩ ይሄዳሉ። እየተስተካከለ ነው የሚሄደው ብዬ አስባለሁ።